سالسای ویانه تگرای ساوت وقتاوی هونی تاوچن اسمل کتول اگازیت انیچ بسد تاو مگلچم یه امار حیلوچن نا یه ارتراس راویت بور را بیازوت یه تگرای مریت یه میگنیو یه تگرای هزبلا یه میفت سموت هلونم اینت گفن ناونجل اتناک رو یه کتولو بتن دم میگنیم پارتیو یه که هرون تنات مسرت به مدرگ استاو قوال که اند سوستو نیو یه میهون یه تگرای مریت بور را ریوچو یه امار حیلوچن نا یه ارتراس راویت کوت ترسرن دم میگنی استاو قوت به سالسای ویانه تگرای پارتی یه پولتیکا کفل حلافی هونوت اتو کنف حدوش بوراري وچسر بثلا يم بإرتراس راويت كوت الترسر يمي قنيو يتقراي هزب يقفوش النا يتق أتوش سلباك مهونن باللفم يمي قنيو منم عينت مسر رتاوي يمنقست أقل قلوتن دليل لو تناقروال مسر راوك يترق أفتو قوتا زورو قوتا تتنا يتقراي وزا زلو أو كراوار حوزلو عدتا تكتما تتستيل كابسلو أسراو تيرترا وزا يكون يلتراس راويت باون ساعت كاميرا بتقراي اسكا مسراك تقراي يمي قنيو واسانيا كبابيوش بكوتو ترسري قنيالو ለተቆጣጣራ ቸውቀበሌ አዋሳኝ በሆነ አካባቢዎችና ከተሞች የሚኖር ህዝብም በፍራትና በጫና ነው እየኖረ ያለው ምክንያቱም ዛሬ ወይ ነገ ወረራይ ከፍትብን ይሆን በከባድ መሰራይ ደበድበን ይሆን ይያሉ በስጋት ነው ያሉት በኤልትራ ስራውት ቁጥጥር ስር የሚገኘው የትግራይ ህዝብም ምንም አይነት መሰረታዊ አገልግሎት ያገኛ አይደለም ትላልቅ መሰረተ ልማቶች ተዘርፈዋል ወድመዋል እንደነ ሽራሮ ራማ ፋጺና ሌሎች የኤልትራ ስራውት የተቆጣጣራቸው የትግራይ አካባቢዎች አዋሳኝ በሆኑ ከተሞችና ቀበሌዎች የባንክ የመብራትና መሰል መሰረታዊ አገልግሎቶች አልተከፈቱም የመንግስት መዋቅሩም ወደ ቦታው አልተመለሰም ስለዚህ የኤልትራ ስራውት በተቆጣጣራቸው አካባቢ ብቻ ሳይሆን ለተቆጣጣራው አዋሳኝ አካባቢዎችም የሚኖሩ ህዝብም ለከፋ ማህበራዊ ኢኮኖሚያዊ ቆስ ተዳርጎ ይገኛል የኤርትራ ሰራዊት በወረራ ያያዘው የትግራይ መሬት ካሁን በኋላ የኤርትራ እንጂ የትግራይ ግዛት ሆኖ አይቀጥልም ይላል። ህዝቡን በማሰቃየት ማንነቱ በኃይል ኤርትራው እንዲሆን ያስገደደው ይገኛል ያሉት አቶ ክንፈ ሐዱሽ ሁሉንም አይነት ጭካኔ ተሞላው ግፉ በሰላማዊው ህዝቡ ያዘነበ ከቦታ ወደ ቦታ የመንቀሳቀስ መብቱም እንደከለከለው አመላክተዋል። ተስተለመደ ግን አለ ምድፋር አለ ንብረት ምውራር አለ መቅታ አለ። የኤርትራ ሰራዊት ህዝብ ማሰቃየት መግደል አስገድዶ መድፈርና ሌሎች ግፎች መፈጸም የለት ተለት ስራይ ነው ብሎ ይዞታል። ወረራ ተቆጣጥሮት ያለው የትግራይ መሬትን ካሁን በኋላ የኤልትራ መሬት ነው ይላል ለህዝቡ ማንነቱ እንዲቀየር ካልሆነ ጣፋንታው መገደል እንደሆነ ያስፈራራውና ያሰቃየው ይገኛል የአማራ ኃይሎችም ጦርነቱን ተከትሎ የትግራይ መሬት ከረገጡባት እለት ጀምረው በወረራ በያዙት መሬት የሚገኘው የትግራይ ህዝብ የማጽዳትና አዳዲስ ሰፋሪዎች በየእለቱ ወደ ቦታው በማስመጣት ዲሞግራፊን የመቀየር ተግባራቸው አጠናክረው ቀጥለውበታል ብለዋል የትግራይ ግዛታዊ አንድነት እንዲቀራመቱት ከኤርትራ ሰራዊት ጥምረት ፈጥረው የተንቀሳቀሱ ይገኛሉ ይሄ ሳካላቸው ዘንድም በፕሪቶሪያው ስምምነት መሰረት ወራሪዎቹ ከትግራይ ግዛታዊ አንድነት ወጥተው ተፈናቃዮች ወደ ቀያቸው ሳይመለሱና ስታተስ ኮ አንተ ሳይከበር ህዝብ ወሳኝ ለማካሄድ የተቀናጀ ጥረት ያደረጉ እንደሚገኙም አቶ ክንፈ ሐዱሽ ተናግረዋል። ዞም ኃይታት ይሁን ናይ ትግራይ ህዝብን ግዛት መስወረሩ ታይ ተግባራት ይፈጽማለው ክንልተለና ሐደ ናይ ዲሞግራፊ ለውጥ ይፈጥሩ። የአማራ ኃይሎች ምዕራብ ትግራይ በሙሉ ደቡብና ሰሜን ምዕራብ ትግራይ ደግሞ በከፍል ከተቆጣጠሩት ወደ 3 አመታቸው የሆነ ነው። በወረራ ከያዙት የትግራይ መሬት ላይ በሚኖረው የትግራይ ህዝብ ላይ ማንነትን ባህል የማስቀየር ወንጀል እየፈጸሙ ነው ያሉት። በሚሊዮን የሚቆጠሩ የትግራይ ህዝብ አፈናቅለው በመቶ ሺህ የሚቆጠሩ አዳዲስ መጤ ሰፋሪዎች እያኖሩበት ነው ያለው። ይህ ደግሞ በተቀናጀ መልኩ ነው እየተፈጸመ ያለው። ተጭኖ ከመጡ በኋላ ቤትና ማቋቋሚያ ድጋፍ ይደረግላቸዋል። ስለዚህ የትግራይ ነዋሪ ህዝብ በማመናመን መጤ የአማራ ሰፋሪ ቁጥር በማብዛት ተፈናቃይ የትግራይ ህዝብ ወደ ቀዬው ሳይመለስ ህዝብ ወሰኔ ለማካሄድ መሬቱ ህጋዊ የአማራ ለማድረግ ነው እየሰሩ ያሉት። ይህ እንዲሳካላቸው ደግሞ ከኤልትራ ሰራዊት ጥምረት ፈጥሮ ነው እየሰሩ ያሉት። የኤልትራ ሰራዊት የአማራ ኃይሎችን ትጥቅና በስንቅ እየደገፋቸው ነው። መጤ ሰፋሮችም ሳይቀር እያስታጠቋቸው ነው ያሉት። የትግራይ ብሔራዊ ህልውና እንዲቀጥል የትግራይ ግዛታዊ አንድነት በአፋጣኝ መረጋገጥ አለበት ያለው ሳልሳይ ወያነ ትግራይ ሳወት የአማራ ኃይሎችና የኤርትራ ሰራዊት በትግራይ መሬት የሚገኘው የትግራይ ህዝብ ላይ ሁሉንም አይነት ጥቃት እየፈጸሙ ባሉበት በአሁን ወቅት የፌደራል መንግስት ይህንን ለመከላከልና ለማስቆም ጥረት አላደረገም ብቻም ሳይሆን ወንጀሎቹ መፈጸማቸው በገለልተኛ ተቋምና አካል ሲረጋገጡም ወንጀሎቹ ለመሸፋፈን መመኮሩ ኃላፊነቱን ያለመወጣቱ ግልጽ ማሳያ ነው ብለዋል።